ሃይ ሰላም ለሁላችንም ይሁን እንዴት ናችሁ? ዛሬ ስለ ሶላር ኤንድ ሉናር ኤክሊፕስ ወይም የፀሐይና የመሬት ግርዶሽ ስለሚባለው ነገር ትንሽ ነገር ለማለት ወዳለሁ። ላይክ ሼር ኤንድ ሰብስክራይብ እንድታደርጉን እናበረታታለን። በማስከተል መሰረታዊ መረጃ ለመስጠት እዚህ ጋር ፀሐይ፣ መሬትና ጨረቃ አሉ። መሬት ጨረቃን በአራት እጥፍ ትበልጣለች በመጠን ካየ ነው። መሬት በፀሐይ ዙሪያ እንደምትሽከረከር 23.5 ዲግሪ ቲልት እንዳደረገች ባለፈው ገልጫለሁ። እዚ ላይ ደግሞ ጨረቃ መሬትን ተከትላ አዘጋ የራሱ አክሲስ አላት፣ በመሬት ዙሪያ ትሽከረከራለች። በ5 ዲግሪ ቲልት ያደረገ ነው ይሄ አክሲስ ከመሬት አንጻር ስናየው። ይሄን ተከትሎ ደግሞ መሬትና ጨረቃ አንድ ላይ ሆኖ በዛ አክሲስ መሬት ፀሐይ የምታደርገውን ጉዞ አብረው ያሳልጣሉ ማለት ነው። ይሄን በተመለከተ አጭር አኒሜሽን አለ፣ እሱን እናያለን። ኦኬ፣ በማስከተል ይሄን ካየን ዘንዳ አሁን ወደ ኢክሊፕሱ እንገባለን። ምን ማለት ነው የሚለውን ነገር እኔ ሉናር ኢክሊፕስ የምንለው ወይም የጨረቃ ግርዶሽ የምንለው መሬት በጨረቃና በፀሐይ መሃል ስትሆን ነው። ይሄ ጨረቃ አለች እዚህ ጋር ደግሞ ፀሐይ አለች። በሁለቱ መሃል መሬት ስትሆንና ቲዩ ሲሆኑ ማለት ነው። ይሄን መስመር ተከትለው ቲዩ ሲሆኑ ነው የጨረቃ ግርዶሽ የሚፈጠረው። እና ብዙ ጊዜ አይታችሁ ሊሆን ይችላል ካስተዋላችሁ የሉናር ኢክሊፕስ በሚኖርበት ሰዓት ጨረቃ የዚህ አይነት ቀለም ይኖራታል። ቀይ አይነት ትመስላለች ማለት ነው። ብለድ ሙን የምትባለው እንደዚህ አይነት ነገር ይኖራታል። ይሄ የሚሆነው ለምንድን ነው? በነገራችን ላይ ሰማይ ሰማያዊ መስሎ የሚታየን የፀሐይ ብርሃን 7 ቀለማት አሉት ብለናል። ብሉ ከለር ወይም ሰማያዊ ከለር ልክ አትሞስፌሩ ሲገባ ስካተር ስለሚያደርግ ነው። ስለሚበተን ስካተር ስለሚያደርግ ሰማያዊ መስሎ ይታየናል ነው። እዚህ ጋር ግን ይቺ ቀይ እንድትሆን ያደረጋት ምንድን ነው? ከፀሐይ ብርሃን የሚመጣው ላይት ከሰባቱ ቀለም ውስጥ እንዳልነው አንዱ ቀይ ነው። ስለዚህ ይሄ ቀዩ ላይት መጥቶ እዚህ የመሬት አሁን በሁለቱ መሃል ስለሆነች መሬት ሰርፌስ ላይ የመሬት ሰርፌስ ላይ ካረፈ በኋላ ወደ ውስጥ ነው የሚገባው። ሪፍሌክት ያደርግና ወደ ጨረቃ ያርፋል ማለት ነው። ከዚህ በኩል የሚመጣውም በተመሳሳይ መልኩ ከዚህ በኩል የሚመጣው የፀሐይ ብርሃንም የመሬት ሰርፌስ ላይ ከደረሰ በኋላ ወደ ውስጥ ነው የሚገባው። ለዛ ነው ቀዩ ብርሃን ስለሚያርፍባት ነው በግርዶሽ ሰዓት የጨረቃ ግርዶሽ ሰዓት ቀይ መስላ የምትታየን ለዛ ነው። ምክንያቱም ሰማያዊ የሆነው ላይት ግን ወደ ውጭ ነው የሚወጣው ስካተር የሚያደርገው። አሁን ከዚህ ጋር የሚነሳው ሌላው የሬንቦ ላይ ያለው ፀሐይ ብርሃን ነጩ ብርሃን ከሚይዛቸው አንዱ ደግሞ ሰማያዊ ነው። የሰማያዊ ላይት ግን ከመጣ በኋላ ለምሳሌ እዚህ ጋር ጨረቃ ላይ ማነው መሬት ላይ ካረፈ በኋላ ወደ ውጭ ነው እንደዚህ ሪፍሌክት የሚሆነው፣ ወደ ውጭኛው ክፍል ነው የሚሄደው። በዚህ በኩል የሚነሳውም የሰማያዊ ቀለም እንደዛው የመሬት ሰርፌስ ላይ ይደርሳል። የመሬት ሰርፌስ ላይ ከደረሰ በኋላ ወደ ውጭ ነው ሪፍሌክት የሚሆነው ጨረቃ ላይ አይደለም የሚያርፈው። ለዛ ነው እዚህ ጋር ቀይ መስላ የምትታየን ሉናር ኢክሊፕስ ላይ ማለት ነው። ሙሉ የፀሐይ የጨረቃ ግርዶሽ በምናይበት ሰዓት ማታ ላይ ማለት ነው። ካንድ ኦፍ ብሉ ስካይ ላይ እንደዚህ አይነት ነገር ልናይ እንችላለን። የዛን ጊዜ የጨረቃ ግርዶሽ ተፈጠርንላለን። ያ ማለት መሬት በጨረቃና በፀሐይ መሃል ናት ማለት ነው። ሁለተኛው የፀሐይ ግርዶሽ ነው። እዚህ ጋር የፀሐይ ግርዶሽ የምንለው ደግሞ ጨረቃ አለች፣ መሬት አለች። ጨረቃ በመሬትና በፀሐይ መሃል ነው የምትሆነው። በምትሆንበት ሰዓት ምን ይፈጠራል? እንደዛ አይነት ነገር ሪንግ ኦፍ ፋየር ነው የሚከሰተው። እዚህ ጋር እንደምታዩት እዚህ ጋር ጨለማ ይሆናል። ቀን ላይ ይሄን የምናየው ደግሞ ቀን ላይ ነው። ቀን ላይ ለተወሰነ ደቂቃ ጨለማ ይሆናል። ያ የሚሆነው ጨረቃ ስለምትሸፍነው ነው። እና ሪንግ ኦፍ ፋየሩ እንደዚህ ልናይ እንችላለን። ይህ የሚሆነው ለምንድን ነው? ጨረቃ እዚህ ጋር መታ በመሬትና በፀሐይ መሃል ስለሆነች ነው። ሌላው ጥንቃቄ የሚያስፈልገው ነገር የፀሐይ ግርዶሽን በምናይበት ሰዓት ጥቁር መነጽር ማድረግ የግድ ይላል። ምክንያቱም ከሶርሱ የሚመጣው ላይት አይናችን ቀጥታ ይጎዳል እና እሱ ላይ ጥንቃቄ ያስፈልገናል። የጨረቃ ግርዶሽን ለማየት ግን አያስፈልግም እንደዚህ አይነት፣ ምክንያቱም ማታ ላይ ነው የምናየው። ሁለተኛ ከፀሐይ ያረፈውን ብርሃን ሪፍሌክት የምታደርገውን ላይት ነው የምናየው፣ ቀጥታ ከሶርሱ አይደለም። ስለዚህ ችግር የለው። ሌላ መረጃ የሚሆናችሁ የፀሐይ ግርዶሽ እንደ ጨረቃ ግርዶሽ ቶሎ ይመጣ አይደለም። የጨረቃ ግርዶሽ ኳይት ኦፍን ይመጣል እና እንዴትና መቼ የሚለውን በያላችሁበት ሀገር ስፔስ ኤጀንሲዎች አሉ። መቼና እንዴት ሊታይ እንደሚችል መረጃ ይሰጣሉ። በዛ ሰዓት ወጣችሁ እንጆይ ልታደርጉ ይችላላችሁ ማለት ነው። ይሄ ነው። በሌላ የሶላር ቶፒክ እንገናኛለን። እስከዛው ድረስ መልካም ጊዜ። ላይክ ሼር ኤንድ ሰብስክራይብ። ታንክስ ፎር ዋቺንግ።